ማገገሚያ ቦታ ላይ የደነሱ እየጨፈሩ እንዴት ወጣ ቪዲዮ ስንባባል ነበር ቅድም? ቪዲዮ እንዴት ወጣ? እንደዛስ መጨፈር ይችላል? ሌሎች አይረበሹ? መስመር ላይ ሄሎ ዳይት። ሄሎ ሄሎ ሶፍሽ እንዴት ነህ? እግዚአብሔር ይመስገን ሁሉ መልካም። ሁሉ መልካም። የት ነው ሀዋውን? አሁን ያለው ነው የካ ኮተቤ አጠቃላይ ሆስፒታል ነው። እዛ በኮሮና ምክንያት ገብተን ያው ህክምና እየተከታተልን ነው። ቪዲዮን ያየሁት ነበር። የትኛው ነህ አንተ? አልጋ ላይ ያሉት አለ ወጥተው የሚጨፍሩት በ እኔ ካም ቪዲዮ ዋኑ ነኝ። ቪዲዮ ቀራጭ ነኝ። አልጋ ላይ ነህ? እንደዛ በለው። አልጋ መሬት እያልን የቀረብ ነው። ምን አስባችሁ ነው ቪዲዮ የለቀቃችሁት? አዎ፣ መጀመሪያ ላይ ያው ይሄ ኮቪድ-19 በሽታ ከመጣ በኋላ በጣም ህብረተሰቡም ደንግጦ ነበር። አጋጣሚ እኛም አጋጣሚ ሰፈራችን አካባቢ ያው ይሄ ነገር ተከሰተና አንድ ጓደኛችን ነበረ፣ ከሱ ጋር ንክኪ ነበረን አጋጣሚ ጀስት እሱ ተመርምሮ ያው ውጤቱን ሲያት አለብ ተባለ። ከዛ የሱ ጓደኞች ነበርን አንድ 10 ልጆች አካባቢ ነው። ጀስት ኃላፊነት በመውሰድ ያው ከምንሰራው ስራ ቤተሰብም ምንም ነገር ነበረ። ይህን ራሳችን ጳውሎስ ሆስፒታል ተመረመርን። አጋጣሚ ያው በንጋታው ነው የተደወለልን። ጀስት በንጋታው ደወሉልን፣ እኛም ውሰዱን አለን። ሄድን። ያው ኃላፊነት መውሰድ ግዴታ ስለነበረ እዚህ ነገር ላይ ያው አንድ ሰው ብቻ አጥቅቶ የሚተው በሽታ አይደለም። በሽታው በአንተ የተነሳ ያው ብዙ ሰው አለ፣ ቤተሰብ፣ ጓደኛ፣ የስራ ባልደረባ አለ እና የሚተላለፍ ስለሆነ ያንን ኃላፊነት ወስደን እኛ ገባን እና ከሶስቱን የጤና ባለሙያዎችም ትንሽ የተካበደ ነገር ነበረ እና ቤተሰብ በጣም ደነገጠ። ወደ 7 ልጆች ነን አንድ ላይ የሄድነው ጓደኛ ማማቾች እና ቤተሰብ በጣም ተደናገጠ፣ የሰፈር ሰው ተደናገጠ። ብዙ ነገር ነበረ በሰዓቱ። ከዛ እኛንም እንደውም እነሱን ተቆጥተን ምን ብለን ገባን መኪና ውስጥ ያው ወደ ሜታ ኮተቤ ህክምና ማዕከል አጠቃላይ ሆስፒታል መጣ። የሚገርምህ ነገር ያለው ህክምና ክትትል፣ ያለው የምግብ አቅርቦት፣ ጀስት ሁሉ ነገር በጣም ደስ የሚል ነው። እኛን እየተንከባከቡን ነው እና እኛ ጋር ያለውን ስሜት እኛ የሚያደርጉልን ነገር ቤተሰብና ጓደኛ በዛ ሰዓት አላወቀም ነበረ። ከተወሰድነው አኳያ ከሚሰማው ከማህበረሰቡ እንድምታ አኳያ በጣም ተጨንቀው ነበረ። ቤተሰብ ከምልህ በላይ ተጨንቆ ነበረ። ጀስት እንቅልፍ ሁሉ እነሱ እስካለመተኛት ምን ያው የምታውቀው ነው ያለው ነበር እና በጣም ተጨንቀው ነበር ከምልህ በላይ። ስልክ ይደወላል፣ ይለቀሳል፣ እዚህ ሊጠይቁንም ከሩቅ ይመጣሉ። በቃ እያለቀሱ ነው የሚሄዱት እና በበጎ የተያዝናል መሰላቸው ነበር እነሱ። ከዛ ያን ነገር ለማስቀረት ቅዳሜ ዕለት ነው አጋጣሚ ተጨንቀናል። እኛም የሚገርምህ ነገር በጣም ተጨንቀናል። ያው ህክምናውን እየተከታተልን ነው ያለ ነው ስ በቃ ለምን ቤተሰባችንን እና አካባቢያችንን ሰው እኛ ያለ ነው አውቶቢስ ተራ አካባቢ ነው እና ለምን ሰው ሊያቅልን ይገባል ያለውን ነገር ማጽናናት አለብን። አዎ መንግስት እየሰራ ያለው ነገር በጣም መልካም ነገር ነው፣ ግን በአንዳንድ ሰዎች ምክንያት ብዙ ነገር ነው እየተወራ ያለው። የሚጠበቁት በፌዴራል ነው። ግሉኮስ ተሰክቶልን የተኛን አይነት ነገር የለም የሚወራው ውጭ ላይ እና እየደወሉ ይነግሩናል። ጓደኛ እንዴት ነው የሚበላ እንኳን ስታገኛላችሁ ይሉናል። የሚገርም ነገር ይገርማል። እንክብካቤው ይገርማል። የሐኪሞቹ ክትትል በዚህ አጋጣሚ እንድታመሰግንን የሚፈልገው ሐኪሞቹ፣ ነርሶቹ፣ ጽዳቶቹ በጣም መልካም ሰዎች ናቸው። በጣም ህይወታቸውን ዋጋ ከፍለው ነው ይህን ነገር እየሰሩ ያሉት። እውነቴን ነው የምልህ፣ አደጋ ላይ ራሳቸውን እያጋለጡ በጣም ነው የሚንከባከቡን። ደስ የምግብ አቅርቦት እንደ ፈለክ ነው። ውሃ አለ፣ ምን አለ፣ ስፖርት መስሪያ ቦታዎች አሉ። ክፍሎቻችን ራሱ ብቻ ደስ 5 ሰው እና 6 ሰው በጣም ሰፋፊ ክፍሎች ናቸው። በቃ ርቀትን ጠብቀ አይታ ቪዲዮ ላይም ካያችሁት ያው ሰፊ ነው ክፍሎች። ምን ያህል ቀን ናቸው አሁን ከገባችሁ? አሁን ከገባን እኛ 10ኛ ቀናችን ነው።
እና ለቤተሰብ ያንን ቪዲዮ ደና ነን አይዟችሁ ብላችሁ ቀርጻችሁ አይዟችሁ አዋ አይዟችሁ አይነት ነው እንጂ ቪዲዮ ላይ እንደምታዩት ደስተኞች አይደለንም እኛ ቪዲዮ ላይ ያረግነው እኔ እናቴ አጠገብ ያሉት ልጆች እናትና አባቶቻቸው እንደይጨነቁ ደስ የሚል ነገር አለ አይዟችሁ ለማለት የለቀቅነው እንጂ ደስተኛ አይደለንም እኛ አሁን ያለንበትን ስሜት እኛ ነን የምናውቀው ምን አይነት ስሜት ለምሳሌ ጤናችሁ እንዴት ነው በነገር ጤናችን በጣም መልካም ነው በጣም መልካም ነው ደስተኛ ሆናችሁት በምንድን ነው ውጪ ያለው ነገር የለም ውጪ ያለው ነገር የሰው አስተሳሰብ ጀስት አንተም ደግሞ ያው ከበሽታ ነው ነው ማገግ እንዴም በሽታ ነው እግዚአብሔር እንደው የተመሰገነ ይሁንናት እንደው ኢትዮጵያን መራርቶላታል እግዚአብሔር እና ይሄ ነው ያለ ከፋ ነገር አይደለም እንዴም በሽታ ነው ግን ያው ትንሽ የሚሰማ ስሜት አለ ከኔም ጋር ያሉት ልጆች እንዳያያቸው በእድሜ ያነሱ ያሉ ልጆች ናቸው ያው አንዳንድ ኃላፊነትን መሸከም ይከብድ አይደለ ትንሽ እንደው ያው ይገባል ብቻ እና ከዛ በኋላ ያገኛችሁት አስተያየት እናንተ ካሰባችሁት ውጪ ሆነ ይመስለኛል በጣም በጣም እኛ ካሰብነው ውጪ እኛ ካሰብነው አላማ ውጪ ማለት ነው ያንን ነገር የሚገርም ለሰፈር ልጆች ነበር የላክ ነው አንድ ምን ተጠቀም የሰፈር አካባቢ አውቶቡስ ተራካቢ አውራደግ ማህበር አለና እዛ ግሩፕ ላይ ነበር የለቀቅ ነው ያው ለጓደኞቻችን ማለት ለጓደኞች ለቀቅና በቃ እንደም ለቤተሰብም አላክ ነው ያንን ቪዲዮ ጀስት ይበዛል በሚል ሳቤ ማለት ነው አይታወቅም አይየው ምናም ብሎ ያው ሊጥንትል ይችላልና ለነሱ ልከንላቸው ጀስት እነሱ ቤተሰብ ናፋዩ በዛ መሃል ግን አንድ ኃላፊነት ማን እንደሆነም ያው ለነገሩ መደረሱ አይቀርም ኃላፊነት የማይስተማው ሰው ያን ቪዲዮ አውጣው እሺ ለጓደኛ ያንን ቪዲዮ ላክ ነው ለቤተሰብ ነው እንጂ እንደዚህ አይቶ አሁን ብዙ ኮሜንቶችን ምናምን አየናጋጣሚ እዚህ ሆነ በጣም የሚከብዱ ኮሜንቶችን አየንም ትስለ ማህበረሰቡን ለማዘናጋት አልነበረም እኛ ይሄንን ቪዲዮ ገብቷል የለቀቅነው አሁን ሰው እንደዛ ያሰበ መጣ ሚዲያ ላይ ይሄ ሁለት አስተያየት ነው ዴቭ አንደኛው ይሄ አንቀድም እንዳልኩ አይነት ነገር አንድ ኳራንቲን ወይ በመጠርጠር ሲያዙ ራስን እስከማጥፋት ለደረሱ ሰዎች ከተገባ በኋላም እንደዚህ አይነት ነገር ከጭንቀት ራስን አርቆ ከቫይረሱ ጋር ምንም ማለት ይቻላል የሚሉ ሰዎች አሉ። ራስን ለማስጨነቅ የሚለው ነገር አይተነበታል የሚሉም እንዳሉ በዚህ አጋጣሚ እንዳትረሳ ብዬ ነው። አዎ ልክ ነው ልክ ነው። እሱ ጎንም አለ ግን ትንሽ ደግሞ አንዳንድ አሉታዊ መልሶችን ስናይኛም ደነገጥን ይላል። እንዲህ ገባ አልነበረም እኛ ፍላጎታችን እኛ ለቤተሰብ ነው ለሚያለቅሱ እና አባቶቻችን ለሰፈር ለሚጸልዩልን ሰዎች ነው የላክ ነው just በቃ ያለው ነገር ወቁት እንደዚህ ነው እና የሚገርመው ደግሞ ደረጃው ሲለቀቅ የእንትኑ የሆስፒታሉን ስም አድርገው ኃላፊነት የጎደለው ነገር ይላል ያ ያንን እና እንደ ቸልተኝነት ምን እንዳይታይ ብለን ነው እኛ ሆስፒታሉ እንዳልኩ ቅድም ነው በጣም ነው የሚንከባከበን የሚገርሙ ሰራተኞች ነው ያሉት የሚገርሙ የጤና ባለሙያዎች ነው ያሉት እና በጣም እነሱን ማመስግንልኝ በጣም ማለት ነው የካኮ ተባጣቃል ሆስፒታል እና ሴፍሽ የተደረገው ነገር ያ ነው እኛ የላክ ነው ለቤተሰባችን ብቻ ነበረ ቤተሰቦቻችን ጓደኞቻችን አይተው እንዳይጨነቁ እንጂ እንደዚህ ማህበራዊ ገጽ ላይ እንዲስፋፋም አይደለም ግን ብለን አይደለም ያደረግነው እና ያደረጋቸው አሁን የሚጨፍሩት ልጆች ትንሽ ተሰማቸው የጨፈሩት ልጆች አዎ በጣም በጣም አየን አንዳንድ እነዚህ ሜም የተሰሩ ምናምኖችን አየንና እንዴ ሰው እንዴት እንደዚህ ሊያስብቻለ የለም ብዙ የሚያስቁ ሜሞች አሉ ካየኸው በጣም አዎ ትስቃለህ የሳክ ግን እንትን ትለዋለህና አላማው እንዳይሰት ነው አላማውን እንዳይስት ነው ጀስት እኛ እዚህ ለጨፈራችን እኛ እዚህ ትንይዛና ማለታችን ለተወሰኑ ሰዎች መልእክት ለማስተላለፍ እንጂ እንደዚህ አገራዊ እንዲሆን አልነበረም። ልክ ይሄ ንጓጓት ማለት እዛ ምግብ መጠጡ ጥሩ ነው ተገብቶ ደስታ ነው ስለዚህ የአይነት ነገር ምንኖችን ይቻለው ብዙ ነገር እና ልጅ ያለም እንደውም ተመርምሮ እንዴ ቫይረሱ የለብም እንዳትሉኝ ብቻ ምንም ነገር አይቻለውና የደለኝ አቅጣጫ የሄደ ነገር አይቻለው። አዎ ይሄ እናንተ አሁን ስትነግረኝ የገባኝ ለቤተሰብ ደህንነታችንን ለመግለጽ ያህል ነው አዎ እንጂ ጀስትኛ ኃላፊነት ጎሎን አይደለም ያንን ነገር ያደረግነው። አሁን ጊዜያችሁን ለምን ታሳልፋላችሁ?
አሁን የሚገርም ጓደኞቻችን መጻፍ አመጣውልና ያ መጻፍም ብዙ መጻፍ መጣለ ከመጻፍ ያነበብን ጀስት መዝሙርም ሙዚቃ ያዳምጡ ሙዚቃ ያዳመጠ ስፖርት ነው ብዙ ጊዜያችንን በስፖርት ነው እናሳልፈው ስሜቱ እንዴት ነው መጀመሪያ ከገባችሁበት አሁን የማገገም አይነት ነገር ስሜቱን እስቲ ገለጽልን በጣም መልካም ነው ያለው ነገር ቅድምም እንዳልኩሽ እግዚአብሔር እንደ ወረርቶናልኛል ሌላውን ዓለም ላይ እንደምንሰማው በጣም እንትን ይያለን አይደለምና እግዚአብሔር የተመሰገነ ይሁን መጀመሪያ የነበሩ ነገሮች ነበሩ ከዛ በኋላ ባለው ነገር አኪሞቹም ይከታተሉናል ያው ቀነ ጧትና ማታ ላይ ክትትል ያደርጉልናል አኪሞቻችን እና ያው የሆነ ነገር ካለ እኛ ምን ነግራቸዋለን መዳኒት ምን በሰዓቱ ነው የሚያመጡልን ጀስ በጣም የተጣጣፈ ስራ ነው እነሱም ይሰሩት አሁን እግዚአብሔር የተመሰገነ ይሁን በጣም መልካም እንትን ላይ ነው ያለነው ትንሽ ያቺ ነገር አጨናነቀችን እንጂ አይ ምንም ብዙ ያን ያደረገው አዎ እንደውም ስታዩ ዳንሱ ጨዋታው ምናምኑ ይሄ ነገር ለፍነት ትዝታም ይሁን ነው ልክ ነው ሰይፍሽ ልክ ነው እና በተለይ ፓንት አድርገው ደምፉት ሁለት ልጆች አሚገሩ ይሄ ቀን ለፍና ለፊልም ስራ ይፈልጋሉ ወቃና አዘጋጃቸዋለሁ ምን አዘጋጃቸዋለሁ አሚገሩ ሊተኙ ብለው ነበር ሊተኙ እኮ ካየው ከመጀመሪያው እንት ነው ሊተኙ ብለው አጥቃታኝ ነው ከዛ አረ ቆይ እቺ ነገር እስቲ እንተቀመባት ያው ቤተሰብን እንት ያለ ስለሆነ በቃ ጀስት እንትን በልብለን ተያይተን ነው እንጂ ወደ አልጋቸው ይዱ ልጆች ነበር ካየ አልጋቸው ላይ የሚነበሩ ልጆች አሉ አዎ አልጋ ይዘዋል አሜን እዝጉ እንዲረዳልን ምን ፈልገው ይሄንን ነገር ነበር የሚገርም በጣም ተጨንቀን ነበር እና ያንን ያረግነው ህዝቡን ለማዘናጋት አይደለም ይሄ ታውቀልን እኛ ለቤተሰቦቻችን ነው ያችን ነገር ያረግነው ግን አላፊነት የማይሰማቸው ሰዎች ያው ይሄ ሚዲያውን እናቀው ነው እንትኑ ማህበሪ ማህበራዊ ገጹንም እናቀው ነውና ያ ነገር አጋጣሚ ተሳስቶ እነሱ እጅ ገባና ያው እቺን ነገር አደረጉብን እንጂ አይዟችሁ ምንም የከፋ ነገር ምንም ያለ ምንጻጽት ነገር አልተደረገም አይዟችሁ ይሄ ደግሞ የሚገባው ብዙ ህዝብ አለ ለጥና ሰፍሽ ለጥና ይገር እዛ በኋላም ቤተሰብ ተጽናንቷል እነቴ ነው ማለት ከዚህ ቪዲዮ በኋላ እንዴ ልጆቻችን ሰላም ናቸው ብሏል እውነት ነው የሚገርም የሰፈሩ ሰው ወጣላ ግልብት ብሎ የመጣው ሰፈር እዚህ የካኮተብ ሆስፒታል በጣም በቃ ሰላም ሆኖ የለም ከበፊቱ ከነበረው ፊት ሆነ ደስ የሚል የፈካ ነገር ያየነውና እኛን ጠጥሞናል ያው ያ ነገር ገብቷል እዚህ ስትሆን ብቻህን ያው እንደምኛ ትንሽ 1-4-5 ሆነን እንጂ ብቻውን አሁን ያለው ሰው ምን ይከፋዋልና እዛ ውጭ ያለውንም ነገር ያስባል እዚህ በሽታውን ያስባል ቤተሰብን ያስባል ትንሽ ይሰማዋልና እኛ ደግሞ እቺ ነገር ስትጨመረብን ትንሽ እንትናልን ተሰማንና ነው ለዛ ነው አላማውን ግቡን ከመጣ አላማውን ከመጣ ሌላው ነገር ምንም አይቸግርም አይዞ እሺ እሺ ሰውሽ እንካም ይምንኛለን ባባይቸው አሜን መልካም ቀን እሺ በያላችሁበት ጥሩ ጊዜ